Good morning. ዛሬ ሐሙስ ነው። ልጆቹን ትምህርት ቤት እየወሰድን ነው። ከዛም በኋላ እኔና ረምኮ ቀኑ ሙሉ መስሪያ ቤት ነን። ዛሬ ከኮች ጋር ጀምራለሁ። ኮች ማለት የስራ ኮች አሰራሬን ሁሉ ነገሬን ታይና እና ምን እንደማሻሽል ለስድስት ወር ሙሉ ታግዘኛለች እና ዛሬን ጀምራለን። እንዴት አድርጌ ገንዘቤን እንደምቆጥብ፣ እንዴት አድርጌ ስራዬን ቢዝነስ እንደማሳድግ እና ዛሬ ስለምንጀምር በኋላ መጀመሪያ ቁርስ ገዝተን ቀኑ ሙሉ ነው ከአስር ሰዓት ጠዋት እስከ አምስት ሰዓት ቀን So yeah, it's not a plan. Bohala course gazetche kaza wode wazan nedalen. Yes, ho timirt bet no ilal. You. ሁሉ ቁርስና ምሳ ገዝቼ ለሁላችንም አሁን ይሄም ሱፕ ነው። ዝም ብሎ ዱቄት ነገር ነው። ከዛ የፈላ ውሃ ሳርግበት ሱፕ ይሆናል። ስለዚህ ገዛው እነዚህ ድሮ ተማሪ ሆኜ ብቻዬን ስኖር እነዚህ ነገሮች ብዙ በላ ነበር። ውስጡ ፓስታ ነገር የቻይኒዝ ነገር ነው የቻይና እና ፓስታ ነገር አለበት እና አትክልት የደረቀ ከዛ የፈላ ውሃ ሳረግበት ያው መበላት ይችላል። ብዙ ነው የገዛሁት። የዚህ ጥሬ ስጋዬን ፍሪጅ ውስጥ ነው ማስቀምጠው እና ሴትዮዋ ሰላጣ ነበር የምፈልገው አለችኝ እና ይሄ ዶሮ ሰላጣ እና ይሄ ስጋ የሌለው ቬጀቴሪያን መሆኗን አላውቅም። ረምኮ ይሄን ገዛ ለራሱ አትክልት፣ ከስር ፓስታ፣ የጃፓኒዝ ፓስታ እና ይሞቃል ማይክሮዌቭ ውስጥ። እና በመሀሉ ለመብላት ይሄ ቱና ነው አሳ። ይሄ ጀስት እንደ ቺዝ ነገር ተቀብቶ እዚህ ላይ ይሄ የሩዝ ዋፍልስ ክራከርስ እዚህ ላይ ተቀብቶ በመሀል እንደዚህ ይበላል። እና የፋሲካ ቾኮሌት እንቁላል ሞር ገዛው፣ ግን ይሄ ለእኛ አይደለም ለዛሬ ጀስት ሰው ሲመጣ ምናምን ይሄን ይበላሉ። በቃ እሱ ነው። Later hier nog redelijk in de buurt bij de top hebt zitten en jij totaal niet, zie je hoe daar een heel groot verschil in zit. De accumulator is degene die de romantic goed in toom houdt. En ook de Maverick van te grote risico's nemen. ተመለስኩኝ። ዛሬ ቀኑ ሙሉ ነበር ይሄ ትሬኒንግ። ደክሞኛል። አሁን ረምኮ ልጆቹን ከትምህርት ቤት ሊያመጣ ሄደዋል። ስድስት ሰዓት ሊሆን ነው። ስድስት ሰዓት ቀጠሮ አለኝ ከሌላ ሰው ጋር ኦንላይን እና እነዚህን ላሳያችሁ ነበር። ይሄ ለልጆቹ አይቼ ፋሲካ እንግዲህ እንቁላል እና ይሄ እኔ ረቢት በአማርኛ እንስሳ ስሙን አላውቅም። ረቢት ፋሲካ ሁሌ እሱ ነው ወይንም ይሄ የዶሮ ልጅ ጫጩት ነው። ጫጩት ዋይ ለምን እንደሆነ አላውቅም፣ ግን እነዚህን ነገር ይወዳሉ በፋሲካ እና እራት መስራት አለብኝ። አሁን ቀጠሮዬ ነው፣ ግን አንድ አይነት ሰዓት ስድስት ሰዓት አንድ ካምፔይን አለ ለከነሳ ኦንላይን የሚወጣ ይህ ሁሉም
የኔን ልብስ ለብሶ ፎቶ ተነስቶ ያወጣሉ ኦንላይን ማለት በነሱ ሶሻል ሚዲያ አሁን ነው አንድ አይነት ሰዓት እዩ ሁሉም ሲያምሩ ደግሞ ሎቭ ዲስ ያ ያ ኢድር ዌክ Nee, dat weet je avond, dat was vroeg leuk, niet anders ingepland. Nee, klopt, ja. Ach, goed.